ተመልካቾቻችን እንግዲህ አሁን በጨዋታ ሰዓታችን ተገናኝተናል። አሁን ከዚህ በኋላ ሁሊዜም እንደምናደርገው እንደሚታወቀው እዚህ ጋር ቁጣቶች አሉ። እዛ ጋር አጥያቄ ኔም ጋር አጥያቄ አለ። ከእንግዳይ ጋር ምን ተያያቀው ይሆናል? እኔ አላቃቸውም ጥያቄዎቹን ይሄው እስካሁን ድረስ ሚዘጋጀው በሌላ ሰው ነው። ስለዚህ ጥያቄውን እንግዳይ መመለስ የማይፈልግ ነው መመለስ የማልፈልግ ከሆነ ከነዚህ ሚጥሚጣ በተረጠበጠ ነው እንደገና ደግሞ ቃሪያ አለ በጣም ያቃጥል ቃሪያ ከሱ ቁጣት ይኖርናል ማለት ነው ተስማማ እሺ እኔ ልጀምር ሰራዊት ፍቅሬ ሹአፈራው ደሳለኝ እና ነጻነት ወርቅነህን ማስተዋቂያ በመስራት ችሎታቸው ከአንድ እስከ 3 ደረጃ እስከ 3ኛ ደረጃ ስትበትባል እንዴት ታስቀምጣቸዋለ አንደኛ በእንትን አንደኛ ሁለተኛ ሶስተኛ አርገን ከነዚህ 3 እኔ 3ቱ ነው ቀረባቸው ያለው ሰራይዝ በጣም ጓደኛዬ ነው ስለዚህ ላስቀድም እሺ ይፈራሉ ብለሽ ሁለተኛ ኩብያለው አትቀጣም ብያለው በቃ ነጻነት ሹአፈራ ነጻነት ሹአፈራ እሺ እንደማርሽ ይቀራል አይ ነው እስቲ እና ያለ ነው ደውለ ገና 3 ጥያቄ አለ ሳምሶን ማሙና ሲሜነ ባይፈርስ ሌሊት መኪና የነዳሽ መንገድ ላይ በታገኛቸውና መጫን የምትችው አንድ ሰው ቢሆን ማንን ታስቀሪያለሽ አንቺ ደግሞ መወርዳችም ውይ ኦኬ አንይ መውረድ እንደማልችል ብቻ ነው ተነገረኝ አይደል ሲሜነ ባይፈርስ እጅግ ጓደኛዬ ነው ስለዚህ አንተ ቀድም በጓደኝነት ብልጫ እንደሰጠ ስሜነህ ሰጥና ላንተ ግን ራይድ ጣራለህ በቃ እዚህ ጨለማይ ብለይ ማለት አይደለም ነው ይሄድና እሱን አደርስና ተመልሼ መጥቼ ፒክ አረጋለሁ የትኛውን ትመርጪ ነው ይዘሽ የምትሄጂ አንድ ሰው ብቻ ብትባይ ብለሻል ስሜነህ መርጥሻል እኔ መንገድ ላይ ጫካ ይብለኝ በቃ ተይ ቀጥ ሁለት ጓደኛሞች ካፌ ገብተው ቡናና ሻይ አዘዙ ሻይ ያዘዘው ወደ ቀኝ ቡና ያዘዘው ወደ ግራ አማሰሉ ለምን አንዱ ግራው አንዱ ቀኝ ነው አይ ጉድ ግን ክሊር እኮ አይደለም ጥያቄው እኮ ራሱ እንዴ ነው እንጂ እኔ ጥያቄ መቀየር አለበት አረ ግልጽ አይደለም እንጂ ጥያቄው ራሱ እኔ አብራራለሁ አንዱ ወደ ቀኝ ማሰለ አንደኛው ወደ ግራ ማሰለ ለምን ለምንድን ነው ወደ ቀኝ ሻይ አይ አንዱ አንዱ አይደለም ሻይ ያዘዘው ወደ ቀኝ ሻይ ያዘዘው ነው ወደ ቀኝ ቡና ያዘዘው አይደል ቡና ያዘዘው ወደ ግራ ወደ ግራ ለምን ይሁን ተብንደባ እንደባለ ካልመለስክ ከዚህ አንድ መስሱ ስኳሩን ለማማሰል ነው አረ በጣም ያስገራሚ ነገር ነው እይ መልስ ነው አይችልም እንዴ ሌላ ምንም ስኳሩን ለማማሰል ነው ተስሙን ነው እኔ ንከራላልኩ ራስን በጣም እየቀጣ ነው ይገርማል አይ ኦፍ ኮርስ ከዚህ ምን ይተርፋ አትቅጣት ጨመረስ ውስጥ አትቅጣት ይባል አአ ኮርስ ታማይነ እሺ ሲሄድ ሲገዳይ ሲመለስ ሲገዳይ እኔም ራሴ እምላም ጥያቄም ብዙ አላለም ነበር አረ አዎ ግን ምን ማረጋ ይችላል ሲሄድ ቢያት እንዴ ለመለስ ይችላል ሲሄድ ሲገዳይ ሲመለስ ሲገዳይ ምንም አላገኘው አረዘላለ በእውነት የሚባል ነገር የለም የለም አላስም አመመት ይያቀው በእውነት እሺ አስማ መርሱ ባላይ የድንገ ወፍጮ ኦ ማይ ጋድ አ ከባን ኦ ማይ ጋድ እ እስከ ዛሬ ከሰራቸው የድርጅት ማስተዋቂያ ስራዎች ውስጥ እናንተ መጀመሪያና ደግሞ መጨረሻ የምታስቀምጣቸው በስም ተናገር ድርጅቶቹ አዎ መጀመሪያ በጣም ደስ ብሎኝ የሰራሁት ማለት ነው እ እንግዲህ ኦልሞስት ከ20 አመት በላይ እንግዲህ ደንበኛዬ ነው የምጠራው እሺ ሜዲቴክ ኢትዮጵያ
ሜድቴክ ኢትዮጵያ የመድኃኒትና የመድኃኒትና የሕክምና መገልገያ መሳሪያዎች አካፋፋይ ኢትዮጵያ ውስጥ ልቁ መድኃኒት አምራችም አስመጭ ፋብሪካ ማለት ነው። እሺ የሱን ምርቶች ነው አብዛኞቹ ምርቶች መጨረሻስ? የመጨረሻ ያንን ድሮ የሰራዎች የስንድል ማስታወቂያዎች አሉ በጣም የሚደብሩ የስንድል ማስታወቂያ በእውነት አንዴ በነገራችን ላይ የሙሉ ዓለም ስንድል መስ ይሰንድል አዎ ትስይኛል ኢቭን አይዲያውን ራሱ ጭምር ያመጣው ነው አይዲያውን ጭምር በነ ቴዲ ስም ምናምን ድሮ የታተመ ደብተር ያውሉ ስሩሉ አይዲያው ኢቭን ዳ አይዲያ ኢትሰልፍ ራሱ የኔ ነው መሳይሙ መሳይሙ ራሱ ዋው የሄንድ ፎቶግራፍ ምናምን ነው እነሱ የሚያመጡት ከውጭ የሚያመጡት ስለዚህ ለምንድን ነው ሀገራችን እኮ ታዋቂ ሰዎች ቢሆኑ የበለጠ ተቀባይነት አላቸው በሚል ነውና በጣም ሳክሰስፉል ነበር ነገር ግን ለማስተዋወቂያው ግን ለሰንደል ማስተዋወቂያ ያን ያህል ብዙ መጨነቅ ነው ፌር አይደለም አዎ እሺ ቀጥ አይ አንቺ ልጅ እንደው የሰጡትን የሚበላ ውሃ ሲሰጡት የሚሞት ወይኔ ሳሪ የሰጡትን የሚበላ ውሃ ሲሰጡት የሚሞት ምርጫ ደሞ እኮ ይለም ይሄ እኮ ነው እንት ነው አላቀው እኮ እጅሽ ነው እንታገኝ ይሄንን ባክ ተቃጠልኩ እሸርሸር ምንድነው መልሱ እሳት በስማ ዴንዝ ቢል ሆይ እንት ነው ሸለኛልሽ ቀጥ እሺ ከለውጡ በፊት ከነበሩ አመራሮች ውስጥ ለርሶ ወደ ሰልጣን ቢሰሙን ለምቲ አዎ ቆይ ቢመጡ ቢመጡ ትልቅ ለውጥ ያመጣሉ የሚሉትን እንዲሁም ዳግመኛ ወደ ሰልጣን በጭራሽ መምጣት የለባቸውም የሚሏቸውን ግለሰቦች በስም ተናገር አንድ አንድ ከሁለቱ ስም በግ ያስጠይቅም እንዴ አያስጠይቅም አንድ ሰው ለሰልጣን ላይ መምጣት የለበትም ወይ በስልጣን ባይመጣ ደስ ይለኛል የሚሉትን ሰውና አይ ወደ ስልጣን ደሞ ቢመጣ ከቀድሞ አመራር ደስ ይለኛል እንትከው ከባን ወደ ስልጣን ቢመጣ ደስ ይለኝ ዶክተር ቴዎድሮስ አዳኑ እሺ ወደ ስልጣን ፈጽሞ አይደረስም እንትለውስ መቀጣት ይችላል በጣም ብዙ ሰው መምጣት የለበትም ግን አሁን አንድ ሰው መምጣት በጣም ብዙ ሰው መምጣት የለበትም እሱ መልሰው ነው አይሆን ሐሳቡን ግን ወስደ ነው አይ ትንሽ ሰዎች ናቸው ያሉት ይሄን ሰዎች ቀሪ ከበፊቱ ሰዎች ወደዚህ ስልጣን ቢመጡ ባይመጡ ደግሞ የምትለው ባይመጡ አይመጡት እንደነገር ያለው በጣም ከባድ ነገር ነው ስለዚህ ተጋበዝልኝ የብዙዎቹን ስም ዝርዝር በጠራ ይችል ነበር ነገር ግን ለጊዜው ምንድን ነው ይሄ ጊዜ ስለማያስተማምን አይ ነው አረ እንዴ ምንድን ነው እንዴ እንደዚህ ነው ይሄው እሺ ይሻለኛል ማለት ግማሽ ግን ለመልስ መልስ ያለው እኮ ግማሽ ያልመለስ ነው ነው እኮ አሁንም ግማሽ ማንኪያ እኮ ነው እየበላ ያለው አሁንም ግማሽ ማንኪያ ነው እኮ እየበላ ያለው አይ የኢትዮጵያ ሌዲስ ፕሮግራም አዘጋጆች መካከል የኢትዮ ሌዲስ ፕሮግራም አዘጋጆች መካከል አንድ ሰው ቀንሽ ብትበይ ማንን ትቀንሻለሽ ራስሽ መቀነሳችሁ የቱን ልብላ ራሲ መቀነሳችሁ አይ አልቀነሳቸውም ሁለቱንም በጣም ራሴንም አልቀነስም በጣም የማይቀየምሽን ሰው ወይ አይቀየምኝም ብለሽ ብታስቢ ሁለቱም አይ ስለሚቀየሙኝ ሳይሆን ያው ሚዲያ ላይ ስለሚወጣ ነው ሁለቱ እሺ እንደዚህ ነው ሁለታችሁን መቀነስ አልፈልግም አሁን ግን ሊደርስብኝ ከሚችለው ቃጠሎ ለመዳን እሙዬ አልቀነሳት ውዬ አልቀነስም ይቀርብኝ ልቀጣ እውነት ወይ ከዚህ ከጨረስን በኋላ እና ባብላታል አይ ለቀጣ በቃ እሺ የቱ ካረ ማታዘል አይ ግዴለሽ ቀዩ እሺ ሱሻላ ግፍ ነው ይሄ መቼስ የመጨረሻ ጋር አይደለም አይደለም አይ አራቱንም ጥያቄ ማለት ጨረሱ ከልብ ነው ማመሰግነው ስለመጣ እኔም ስለ ገብዛችሁኝ በጣም ነው የማመሰግነው ነበር በሚመጣው ፕሮግራም ደግሞ ብዙን ተጠብቃለን
አዎ እንደብቃደል እዚህ እግዚአብሔር እንግዲህ አድሚኒስተርና ብዙ ነገር እንሰራለን ብለን እናስበልን ያው ሚዲያው ደግሞ በጣም ሁሉ ሚዲያ የሳምሰን የከበደ ያበበ ምናምን የሚባል ነገር ሳይሆን ሁሉ ሚዲያ በሀገር ጉዳይ ላይ ከመቼውም ጊዜ በላይ መስራት የሚገባው ዘመን ነው ያደነው እኔ በአሁኑ ሰዓት እውነት ለመናገር ከዚህ የበለጠ አሳሳቢ ጉዳይ ያለብን አይመስለኝም በተቻለ መጠን አድርባይነቱም ቀርቶ ኃላፊነቱን ለመወጣት የተዘጋጀ ትውልድ እቺ ነገር ማዳን ካለበት ይሄ ትክክለኛው ሰዓት ነው በየትኛው መንገድ የሚመጣውን አመጽና በየትኛው መንገድ የሚመጣውን ኃይል በአሁኑ ሰዓት ወደ መሬት አውርዶ ሰዎች በጭንቅላታቸው ተነጋግረው ያስባሳሰብ ብቻ በሐሳብ ብቻ የሚሸናነፉበት መድረክ እንዲኖር መገዳደላችን እንዲቆም እርስ በርስ መጨራረሳችን እንዲያበቃ ሁሉም ዜጋ ኃላፊነት ያለበት ይመስለኛል በጣም ክሪቲካል የሆነ ሰዓት ላይ ነው ያለነው እንደዚህ እንደ ቀልድ እንዳሳለፈው ነገር አይደለም ዛሬ አዲስ አበባ ከተማ ማታ ውስኪ ቤት ገብተን በሰላም ስለጠጣን ሁሉም ነገር እንደዛ ነው ብሎ ማሰብ በጣም ከባድ ነው እና እንደውም በጣም የሚያስገርምች ነገር የዛሬ 20 ዓመት አካባቢ ነው ምናምን አንድ የውጭ ጋዜጠኛ ከኢትዮጵያ ውስጥ ከ10 ሚሊዮን ህዝብ በላይ ረሃብተኛ በነበረ ጊዜ እና ያንን ሰምቶ የውጭ ሚዲያዎች እዚህ መጥተው ነበር እና በቦሌ ጋር ሰልፍ ምናምን ሱፐርማርኬቱ ምናምን ጠቅላላ ሙሉ ብርቱካን አለ ሙዝ አለ ምን አለ ሁሉም ነገር አለ የትም ቦታ ሲገባ ምግብ አለ ሞልቷል ምናምን አለ ሌላው ሀገር ግን ሌላው የኢትዮጵያ ጫፍ ግን ከፍተኛ ረሃብ አለ እና በጣም ነበር የተገረመው እና ይሄን አርቲክል መጻፉን አስተውሳለሁ እዛ ሰው እንትን ያያለ ነው እዚህ ምንም አይሰማሽም ለምንድን ነው አጠገብሽ ካልደረሰ በስተቀር አጠገብሽ ካልደረሰ በስተቀር አታምኝም በራስሽ ወገን ላይ በራስሽ ቤተሰብ ላይ ካልደረሰ በስተቀር ፔኑ አይሰማሽም ማለት ነው ስለዚህ እንደዛ አይነት ነገር መቆም አለበት እውነት ለመናገር ይሄ ከወሬ ብቻ ያለ የመረዳዳትና የምናምን ባህል የሚባለው ነገር እሱ ጊዜ አርፎበታል እውነተኛው ነገር ለዛ ቃል መኖር የሚያስፈልግ ከሆነ ትክክለኛው ሰዓት ይሄ ነው ጎጃም ይሁን ኦሮሚያ ክልል ይሁን ሶማሌ ክልል ይሁን የትኛውም ክልል ቤንሻንጉል ይሁን ጋምቤላ ይሁን የትኛውም የሚሞተው የትኛውም የሚቆስለው የትኛውም የሚወድቀው በየትኛውም ዩኒቨርሲቲ የሚወረወረው የትኛውም ብሔረሰብ ሰው ቢሆን ወንድማችን ነው ሰው እንደዛ ብሎ አስቦ ሪአክት ማድረግ ካልቻለ ወይ ፈርቶ ወይም ደግሞ በመናገባኝ ስሜት የሚያልፈው ከሆነ ግን ነገ እዳውን እኛ ተቀባይ ነን እኔ እንደዛ ብዬ ነው የማስበው ስለዚህ በጋራ እንትን ማለት አለብን ሚዲያዎችም ከየትኛውም ወገን ውስጥ ሳያወግኑ ኃላፊነታቸውን የሚወጡበት ትክክለኛ ሰዓት ነው ብዬ ነው የማስበው ተመልካቾቻችን እንግዲህ ከሳምሶን ጋር የነበረን ቆይታ ዛሬ በዚህ ይጠናቀቃል ፕሮግራማችን በጣም ጥሩ ነበር ብዬ ነው ማስበው ምክንያቱም እኔ የማላቀውን ገጽታ አይቻለሁ ብዬ ስለማስብ ተመልካቾቻችን እናንተም የማታቆቱን አንድ አንድ ነገር እንደተረዳችሁ ስለ ሳምሶን ተስፋ አደርጋለሁ በሚቀጥለው ሳምንት